የተወደዳችሁ ተመልካቾቻችንን ሰላም ጤና ይስጥልን እንደምን ሰንብታችኋል? እንደዚህ ስል እየፈለኳችሁ ይመስላል። የት ጋን ያሉት? ይቀያሉ እነሱ ያዩናል በርግጥኛ በያላችሁበት ብቻ የትም ሆናችሁ የትኛውም ሀገር ላይ ተገኙ ሰላማችሁ ይብዛ ጤና ይስጣችሁ ፍቅር ይስጣችሁ ጸጋ ይስጣችሁ በማለት የዛሬውን ፕሮግራማችንን ጀመርናል። አሜን በማለት እኔም ያው ጀምረናል። ለማንኛውም የተወደዳችሁ ተመልካቾቻችን ዛሬ ጣፋጭ ጨዋታ ይዘንላችሁ መተናል። የምንጫወተው ጨዋታ አትፍረድ ይባላል። ባለፈው እንደው ጀመር አድርገን በጣም ዘና ብለንበት ነበር። በርካቶቻችሁም እንደወደዳችሁት ነግራችሁናል። ዛሬም ጨዋታችንን ቀጥላለን። እሙ ደግሞ ገጠር መሄድ ፈልጋለሁ እናቴ ጋርና ለመሳፈሪያ ካንተ ነው መንጠቅም ፈልገው ያለች ነው። ቢቀረኝ ባለፈው 100 ብር ብቻ አሸንፌ ነርኩት እንዴት እንደዛ ላድርግ ያሸነፍኩትን ብርቁ መልሶ ወሰድኩ ለምዛሬ ይበለጥ ነው ማሸንፍ ብዬ ነው። ስለዚህ መሳፈሪያ ቀኔ ነው መውሰድ የፈለገችው። ለማንኛውም ይኸው ስለዚህ ጫዋታችን ምንድነው አትፍረድ ይባላል። እዚህ ላይ የምንመለከተው አንድ ልጅ ይኖራል። ባለፈው እንደው ጀመር አድርገን ስላቆምን ስለ ልጁ ብዙም አላወቅንም። ስለዚህ ዛሬ በሱ ልጅ ነው ጫዋታችንን የምንቀጥለው። በደንብ ወደ ውስጥ ጣልቀን እየገባን የተለያዩ ጥያቄዎችን እየጠየቅነው ምን ሊመለስ ይችላል የሚለውን ነው የምትሞክሪው። እሺ ስለዚህ አንድ ጥያቄ ስትመልሽ 100 ብር ትወስጃለሽ። እሺ ለኔው ነው። እሺ ብሩ አንድ ስትሳሳች ትመልሻታለሽ። ትመልሻለሽ የሚለውን አታውራ ትወስጃለሽ የሚለውን ለኔው ነው። ምን አለም ታግዘኛለ አይደለ ታግዘኛለ። ስለዚህ አብራችሁን ዝለቁ የተወደዳችሁ ተመልካቾቻችን። ፕሮዲውሰራችን ምን አለ ያረጋል ወደ ከተማ ወጣ ብሎ የተለያዩ ሰዎችን አነጋግሯል። ለዛሬ ያገኘነው ወጣት ደግሞ ዳይት ይባላል። ከዳይት ጋራ የምናደርገውን ጨዋታ እንቀጥላለን ማለት ነው። አብራችሁን ዝለቁ። ያው ፕሮዲውሰራችን ምን አለ የተለያዩ ጥያቄዎችን እየጠየቀው የሰጠው መልስ አለ። እነዛ መልሶች እየገመትሽ እንግዲህ ከዚህ ብር ላይ 100 ያረክሽ ለትራንስፖርትሽ እ? እሺ ስንት ብር ነው ትራንስፖርት? አሁን ላይ 200 ብር ቆጣል። 200 ብር ከአዲስ አበባ እስከ ጎጃም እስከምትሄጂበት እናትሽን ጠየቀ። አዎ በጣም ጥሩሽ 200 ይበቃሻል። ለቀረው ስንት ወጪ አለ መንገር ላይ እንዴ? እሺ እሺ ከጋብቻ በፊት መደረግ አለበት ብለ ታስባለህ? እሺ ጥያቄው ምንድነው? ከጋብቻ በፊት ወሲባዊ ግንኙነት መደረግ አለበት ወይ የሚል ጥያቄ ነው። ያንቺ አቋም ምንድን? የኔ ከጋብቻ በፊት አራ ይቆረመመሽ። አንተ ራስህ እንደዚህ አይነት ጥያቄ የምትጠይቀው ምን ሆነ? ያ ሁሉም ሰው የተለያየ ምልከታ አለው በዚህ ላይ። ዳይት እንግዲህ የአዳማ ልጅ ነው፣ የከተማ ልጅ ነው፣ ዲጄ ነው። በዚህ ጉዳይ ላይ ያለው አስተሳሰብ ምን ይመስልሻል? ይደረግ ነው አይደረግ ነው የሚለው? ይደረግ ነው የሚለው ይደረጋል። ለምን አልሽ? ለምሳለ ይደረግ ይላል ምልን ያው ከተማ የሚያድጉ ወንዶች ብዙ ጊዜ በጓደኝነት ከተጠናኑ በኋላ ነው ወደ ጋብቻ የሚሄዱት። በጓደኝነት ቆይተው ራሱ ብዙዎቹ የሚጣሉ ሊኖራል እና እርግጠኛ ነኝ ዳዊት መጠናናት አለብህ ይደረግ ነው የሚለው ብዬ ነው የማስበው። እሺ እስቲ መልሱን እንስማ። ይገባ ያው ለመጣጣም ሲባል የግድ ነው መጀመሪያ። ከዛ ከተዋወቁ በኋላ ነው ምክንያቱም ብዙ ጊዜ ከተጋቡ በኋላ ፍቺ ይመጣል ምናምን አንድ ወር ሳይሞላቸው። ግን መጀመሪያ ከተያዩ መጣጣም ነገር ስለሚኖር መተዋወቅ ስላለባቸው ያው መደረግ አለበት። ስለዚህ መልሻለሁ አይደለ? አዎ እሺ ቁጭ ቁጭ ወይ እነዚህ ማለት ነው ቢሆን አንተ እሺ የለበትም የሚል ሰው አታመጣም እንዴ አንተ? አዎ ሌሎቹ የተሰሩ አሉ ደግሞ። በጣም አዘንኩ። አስበላኝ። አረ በስመ አብ በል እንዴ ወይኔ እንዳታዘን። እሺ ኢትዮጵያ ውስጥ ውርጃ መኖር አለበት? ኢትዮጵያ ውስጥ ውርጃ መኖር አለበት ወይ ነው? ጽንስ ማስወረድ? አረ በፍጹም። ጽንስ ማጫናገፍ? አረ የለበትም የለበትም። ያንቺ ነሳሰው ካለ ያንቺ ነው የለበትም ለሚል የለ ራስም ዘግኑ ነው። ግን እሱም የለበትም ነው የሚል እርግጠኛ ነኝ። ለራሷ ዘገነ በዛው ቀጠለ። አረ በስመ አብ መኖር የለበትም። አዎ ግን እሺ አሁን ይቅርታ ነው በራሴ ይጃላ ግን ዳዊት እሱም የለበትም ነው የሚለው። አለበት አይልም በፍጹም። እውነቴን ነው እርግጠኛ ነኝ 100%። አገሪቱ ላይ መፈቀድ አለበት የለበትም ነው የለበትም ነው የሚለው። እኔማ በራሴ ገብቼ ዘገነኝ።
ኢትዮጵያ ውስጥ መኖር አለበት ነው ማለት ነው። እህ ወይ አዘመኑ መኖር አለበት ግን በጊዜ መሆን አለበት ነው ያለው። በስማ እኔ ይቅርታ እንግዲህ እኔ እንደኔ መስለኝ ነው ወይ እኔ ታዲያ እንዴት እንደዚህ ትላለ በማርያም እንዴት ማለት አልነበረብም። ኧረ በስማ አንበል ንገርም ነው እሺ ደስ ይላል። ገና በአንደኛው ዙር ብሬን አስመልሻለሁ። እሺ ይሄው ካለፈ ምክንያቱም ለሴቶች ልጅ ጉዳት ሊያመጣ ስለሚችል ያልተፈለገ እርግዝና ውርጃ ያስፈልጋል። ግን በጊዜው ሳይፈ ያስፈልጋል ነው ማለት ነው። እሺ ሀገር ሲረበሽ ኢንተርኔት መጥፋት አለበት የለበትም? ሀገር ሲረበሽ ኢንተርኔት መጥፋት አለበት ወይስ የለበትም? አረ ማህበራዊ ድረገጾች አይደል? አዎ ኢንተርኔት ይዘጋል በአብዛኛው ከቅርብ ጊዜያት ወዲህ ተለመደ ሆኗል አይደል? የሆነ ነገር ሲፈጠር ኢንተርኔቱ ወዲያው ይዘጋ። አዎ ምን የሚል ይመስልሽ? አለበት መዘጋት አለበት የሚል ይመስለኛል። አዎ ገብቷል ማለት ነው። እንግዲህ አሁን ብትበላ ከምኗ ብድር ምን አለ ታብድረኛል? አዎ ከምትወስጂ እኔ ብታብድረኝ። አረ ከመስደር ልምታብድረኝ። እሺ እሺ ናቲም አለ ታብድረኛል። አዎ መቶ አለብሽ ነው የምንለው። ከተበላሽ መቶ አለብሽ እንላል። አንቺ ግን ምንድነው አቋምሽ? ኢንተርኔቱ መዘጋት አለበት? አዎ ግድ ነው። ለምሳሌ ያበብሱታል። በሬ ወለደ ታውቃለህ? በሬ ወለደ በአንድ ነገር ላይ አንድ ነገር ያደረጉት ስለሚያበብሱት ሲዘጋ ሰው መገናኘት ስለማይችል ረብሾ ራሱ ይሰክናል በራሱ ማለት ነው። ገብቷል እንጂ ማበባስ አለ። አሁን እሳትና ጭር ተገናኝቶ ይላቀቃል። ልክ እንደዛ የሱ አቋም ምንድነው? የሱ አቋምም ኢንተርኔት መዘጋት አለበት አለበት የሚል ይመስልሻል? አዎ አይ የተበላች ይመስለኛል። ምን እንዴት ነኝ? ካሁን አበድረኝ በቃ ጥሩ መልስ ነው ካለ እርግጠኛ ነኝ ተበልቻለሁ። እሱ የከተማ ልጅ ሆኖ እኔ እንደውም አንቺም ብሆን የምጠራጠረው ዲጄ ነው። ሙዚቃዎችን ዳውንሎድ ማድረግ ይፈልጋል፣ የተለያዩ ነገሮችን ማግኘት ይፈልጋል በኢንተርኔት መዘጋት የለበትም የሚል ነው የሚመስለኝ። እኔም አላየሁትም። ኧረ አልቀይርም ችግር የለውም። ምን አለ ያበድረኛል አለበት ለተወሰነ ጊዜ መጥፋት አለበት ነው የምለው። ምክንያቱም አንዱና መንግስት የሚያደርገውን ያደርጋል። እግዚአብሔር ይመስገን። ኦፋይ እሺ ተበልተሃል ተበልተሃል። ሊሸውደኝ ነበር እኮ ሀሳቤን ቢቀይር ነው ረፈስ ሊሸውደኝ ነበር። አይ ቦ እንደዛ ነበር አመለስ በፍጹም የሚል ነበር መሰለኝ። ሰምተሽዋል መሰለኝ መልሱ። አረ ማርያምን እንዴ የት አግኝቾ እዚህ አካባቢ አይጠፋም ልጅ ይቅር ይበል ልጁ አይጠፋም እዚህ አካባቢ። በሰሞኑ ሮማሽ ምንድን ነበር ማድረግ? የባለፈው ወስደው ነበር። የምትወደው ምግብ ምንድን ነው? መዳን ያለም አባቴ የምትወደው ምግብ ምንድን ነው? የሚወደው ምግብ ገምች እስቲ። እሺ ዴቭ ምን የሚወድ ይመስል? ሽሮ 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 ይመስለኛል። እርግጠኝ ደብን እኮ ነው ያልኩት። ፍጹም ገብቶኛ። አረ በስማማሽ እዚህ እያየሁ እኮ ነው የምልህ። አረ ደብን ሽሮ ወይኔ ፓስታ በስጋ ምናምን ብቻ። አየህ አይደለ? ግን የጭቦ አምላክ ጭቦ ይባላል። የለ ገና ተበድረሽ ሁሉ ነው የምትሰጪ። ወይኔ እሺ ይሁን እንግዲህ። ሰው ልጅ መገመት እንኳን ምን አይነት ልጅ ወደድክ? የምትወደው ሙያ የምትወደው ሙያ ከልጆች ማለት ነው? ከልጆችን ዲጄንም ይጠቀልላል ሙያ ነው የተባለው። ስለዚህ ሁሉንም አይነት ሙያ ነው የሚጠቀልለው። እሺ ከምትወደው ሙያ ነው የተባለው። ዲጄ ነው ልጁማ? አዎ ዲጄ ነው። ስለዚህ ከሱ ሙያው ነው? አዎ የሚወደውም ዲጄነት ነው። ያንቺ መልስ ነው ይፈልጋል። ቆይ ቆይ ያልገባኝ ምን ግልጽ ነው? ሰው ምንሽ አሁን ለምሳሌ ቪዲዮ ሆኖ ዲጂታል የማይወድ ሰው ሊኖር ይችላል። እሱም ሳይሆን ማለት ነው። ግን ጥያቄው አጠቃላይ የምትወደው ሙያ አትስሚያቸው። የምትወደው ሙያ ምንድነው ነው?
ዲጄም ማለት ትቻለሽ፣ ሌላም የፈለክሽውን መገመት ትቻለሽ። የሚወደሙ ያ በቃ ዲጄ ምን ቀላል እኮ ነው። ዲጄ ነው ሙያ፣ የሚገርም ሙያ ነው። ምትለው እንዴ ዲጄነት ነው። እሰይ ተመስገን፣ እስከውናል ተመስገን። እቺ 100 ብር ትሄዳለች ትመለሳለች። ለማን እንደምትመጨሻ ነው ብራቹ ነው እንጂ አላደረ በፍጹም። እሺ የምታረቀው ዘፋኝ ከሀገር ውስጥ ነው ከውጭ ነው? ከውጭ። አዎ ከውጭ ነው። ከውጭ ማንንም ልሞክር። ከውጭ ማይክል ጃክሰን። ማይክል ጃክሰን። እሺ ከወንድ ከሴት ደግሞ ከሴት ከሴት ከወንድ ማይክል ጃክሰን ከሴት ቢዮንሴ ይመስለኛል እንደዛ። እሺ እሺ ማለቃቸው ምን እንደለ ታች። እሺ ደን ዊሊያም እና ሳምኮክ ይመች ነው ምን የለውበትም። ሳምኩክ እና ዶን ዊሊያም እኔ ይሄ ጥያቄ መጠየቅ የለብኝም ነበር እንዴ? በጣም ነው የሚከብደው እኮ። እሺ ከሴት ውበት ምን ይማርካል? በዚህ እንሰናበታለን። ከሴት ውበት ምን ይማርካል ነው ጥያቄው። ምን የሚል ይመስላል? ምን የሚል ይመስላል? አዎ አይኗ፣ ፍንጫዋ፣ አቋሟ ወይንም ደግሞ አስተሳሰቧ፣ አመለካከቷ ምን የሚል ይመስልሽ? ዳሌዋ ዳሌ የሚወድ ይመስላል? እርግጠኛ ነኝ እንደዛ ነው። ለምን አልሽ? በቃ እንደዛ ነው የሚለው ይመስለኝ። ዴቭ የሚለው እንደዛ የሚል ይመስለኛል። ለምን አልሽ ነው አንቺ? እንደዛ ለምን መሰለሽ? ብዙ ወንዶች አዎ ዳሌ ላይ ነው የሚያዩት። ዳሌ ያሉ ዳሌ ያሉ። አዎ እንግጭ እንነጋገር ከተባለ አዎ እንደዛ ነው። እንዴ አይደለም ተያየሽ ነው እንደዛ አለሽ? አይ አንዱ የውበት ዘርፍ ነው እንጂ እኔ እንኳን ወደ እኔ ካየሽ እኔ ብዙ አይደለም። አዎ ግን አንተ ወደ አንተ ካየን አንተ ምንድን ነው የምትወደው? እኔ ውስጣዊ ውበት ላይ ነኝ። አዎ ውስጣዊ ውበት ማለት ምንድን ነው? የሳምባዋ ውበት ነው ወይ የጨጓራዋ ውበት? አስተሳሰብ ገብተህ ውስጥ የውስጥ ዳሌ ዙራችሁ ዙራችሁ መጣችሁ። ውስጣዊ ብሎ አንተማ ዳሌ ነው የምትወደው ነው፣ ግን የውስጥ ዳሌ ነው። ዳሌ ነው የሚለው ነው የመጨረሻ መልስ ነው። ከሴት ውበት ምኗ የሚል ይመስል አሳቤ ልቀይር። እሺ አንቺ የሴት ውበት ምኗ ነው ብለሽ ነው የምታምኚው? አመለካከቷ። እሱ ምን የሚል እና ዴቭ እንደዛ ነው የሚለው። ቆይ አመለካከቷ ለሰው ልጅ ያላት አስተሳሰቧ እሱ ውበት ነው። ከውበት ይገባል እሱ የሚለው ይካተታል። ስለዚህ አመለካከቷ ነው። ለምን ቀየር? እንደዛ ዳሊያ በቃ ትቻለ አይደለም። ከሴት ውበት እርግጠኛ ነኝ በቃ ዳሊያ ነው የሚለው። ዳሊያ ብቻ ስለምን አልሽው ብዬ ነው። ያ ብዙ ወንድ ዳሊያ ይወዳል አለች። በአብዛኛው ይሄ ራሱ ከውበት አንዱ መገለጫ እኮ ነው አይደል እንዴ? አይና ፍንጫ አስተሳሰብ ሁሉ ይሄም ዳሌም መገለጫ ስለሆነ እንደዛ በአብዛኛው እንደዛ የሚል ይመስለኛል። ዴቭ አንድ መልስ አሁን አስተሳሰብ ወይም ዳሌ ከሁለቱ ዳሌ ከስር የለ ቁም ነገሯ፣ ሁለተኛ ደግሞ ያው አቋሟ አቋሟ ነው። የውበት መገለጫ ነው። አንድ ነው ከፊት ቦታችን የምትቆመው ከሆነ በእግሯ ነው። እግር ደግሞ ከዳሌ ጋር ይገናኛል። ስለዚህ ዳሌ በልታለች ልትለይ። አዎ እና በአብዛኛው ደግሞ የተለያየ ቦታ ስለሚውል ብዬ እኮ ነው የመጀመሪያው ብዬ ነበር። ቁም ነገር በውስጤ መጥቷል። በሚቀጥለው ስትመጪ እዳሽን ይዘሽ ትመጫለሽ። 400 ብር ተበላ። እስማ ወልድ አልመጣም። ዝር አለልን በቃ ዝር አለ። በሰላም አልተኛ እንዴ? አሁን እንዴ ነው እዚህ? ኧረ አገር ቤትማ መሳፈሪያ አላት እኮ። ከዚህ በልታ ልትሄድ ነበር ሀሳቡ። አዎ ኧረ አየህ
ትንሿን እንትን ስናማርር የባሰ ነገር ይበቀድም አነሰች ብዬ ባልናደር ዛሬ ባዶ እዳ በዳለውንም ነበር ተመስገን ብያችን በቀበል ነሮ ዛሬ የበለጠ ነገር እሺ ነበር። እሺ የተወደዳችሁ ተመልካቾቻችን ለዛሬ ያልነውን በዚህ ፈጽመናል። እኛ እዚህ ስቱዲዮ ውስጥ በጣም ስንስቅ ስንጫወት ነበር። እናንተም በየቤታችሁ እንደሞከራችሁ ጥያቄዎቹን እናምናለን። ምን ያህል አገኛችሁ እስቲ ጻፍ አድርጉልን። ሰብስክራይብ አድርጉ። አዎ ኮሜንት አድርጉ፣ ሰብስክራይብ አድርጉ፣ ላይክ አድርጉ። እስኪ ይሄን ጥያቄ እኔ በጣም ከብዶኝ ነበር ይሁን ይከብዳል። ጥያቄያችን ያው እንደሚታወቀው ጫዋታችን በዋንኛነት የሚያተኩረው አትፍረድ በሚለው ሐሳብ ላይ ነው። ሰዎችን እንደዚህ ተመልክተን እንዲህ ሊሆን ይችላል ብለን ስንገምት ከግምታችን ውጪ ሊገጥመን ይችላል። ለማንኛውም በእያላችሁበት ሆናችሁ አክብራችሁን እነን ዝግጅታችንን ስለተከታተላችሁ እናመሰግናለን። እንሰነባበት። እሺ ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸውን ይቅርታ ሳንጠይቃቸው መልካም ላደረጉልን ሰዎች ሳናመሰግናቸው እቺ ቀን አትለፍ በፍጹም። እመቤት ካሳ ፍጹም አስፋው ነኝ። ተሰነባበትም ባባይ። በእያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛ ብለናል። አሜን ብለናል።